ውዶቼ እንደዚህ እያረጋችሁ ፊታችሁ ላይ መቀባት ማለት ነው እናንተ በዚህ መልኩ እኔ እንደዚህ በዚህ መልኩ ቀብቻለሁኝ ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የአይንሽ ቤተሰቦች ሰላማችሁ ወይ ያላችሁበት ይብዛልኝ ኢትዮጵያውያን እስራኤላውያን እንዴት ናችሁ እኔ በጣም ደህና ነኝ ዛሬ በጣም ቀለል ያለች ሲምፕል የፊት ማስክ ነው የምንሰራው እኔ እንግዲህ እጄን ከተቀባሁት በኋላ እጄ እንደዚህ ፈክት ብሏል እንደምታዩት ማለት ነው በነገራችሁ ላይ ቪዲዮ ላይክ ያረጋችሁ እሺ ቪዲዮ ላይክ ስታደርጉ ይቅርታ ለሌሎች እህቶቼ ስለሚደርስልኝ ላይክ አድርጉ ቪዲዮዬን አሁን ወደ አሰራሩ እንገባለን ለቤት አዲስ ከሆናችሁ አይኒ እባላለሁ ቻናሉ አይኒ ሾ ነው ቤተሰብ ሆኖ ተደባለቁ ላችኋለሁ አሁን ወደ አሰራሩ እንግባ ፈልገን 3 ባግ የግሪን ቲ ባግ ያስፈልገናል ማለት ነው ስለዚህ ይሄንን እየፈታሁኝ እዚህ ውስጥ ጨምረዋለሁኝ በዚህ መልኩ እንደዚህ ፈተን ከጨመርነው በኋላ ትንሽ እንደማድቀቅ እናደርጋለን ውዶችዬ ይሄ ነገር ግሪን ቲ በነገራችሁ ላይ አብዛኛው ሰው ክብደትን ለመቀነስ ይጠቀመዋል በሻይ መልኩ ማለት ነው ነገር ግን ለፊት ደግሞ እጅግ በጣም አሪፍ ነው እንግዲህ ክብደት ለመቀነስ እንግዲህ ውስጣችን ያለውን ስብ የማቅለጥ ከፍተኛ አቅም ስላለው ነው እንዲሁም በፊታችን ላይም አላስፈላጊ ያሉ ጠቋቆሮችን እና እንደ ብጉር አይነቶች ብጉር ውስጥ በነገራችን ላይ አፍርጣችሁ ስታዩት የሆነ ስብ የሚመስል ነገር ነው የሚወጣው እሱን የማጥፋት ከፍተኛ ፓወር ነው ያለው እንዲሁም ለጸጉርም መጠቀም ትችላላችሁ በርግጥ ብቻውን አይደለም እንደ ማስክ አርጋችሁ ለጸጉራችሁ መጠቀም ትችላላችሁ ማለት ነው ግሪን ቲ በጣም ጥቅም አለው ስለዚህ በዚህ መልኩ እንደዚህ ትንሽ እንደማድቀቅ ካደረኩት በኋላ መጨመረው ዮጉርት ነው ዮጉርት እንግዲህ ለፊታችን እሱም እንደዚሁ የከብት ወይም ደግሞ የወተት ጽዋስ ስለሆነ ለፊታችን እጅግ በጣም ቆንጆ ነው ማለት ነው በሳምንት ይሄን በሳምንት አንዴ ብትጠቀሙት በጣም ቆንጆ ለውጥ ታዩበታላችሁ ጋጅቻለሁኝ በዚህ መልኩ ይሄንን ዮጉርቴን እዚህ ላይ ጨምራለሁኝ ማለት ነው እንደምትመለከቱት ያው እዚህ ጋር ቢያንስ 2 ማንኪያ ምናምን ቢሆን ነው አሁን ይሄንን እንደዚህ አዋህደዋለሁኝ በጣም ቀላል ነገር ነው በቤታችን በቀላሉ ቢያንስ የምናገኛቸው ነገሮች ናቸው ግሪን ቲ አብዛኞቻችን ለክብደት ለመቀነስ ስለምንጠቀም በቤታችን ይጣፋል ብያላስብም እርጎም እንደዚሁ ስለዚህ ተመልካቾቼ እንደዚህ ቅልብጭ ያለች የጎትና ግሪን ቲን በመጠቀም ቆንጆ የፊት ክሬም ሰርተናል በነገራችሁ ላይ ይሄንን በባዶ ሆዳችሁ ራሱ ብትመገቡት ግሪን ቲ ስለሆነ ከዮጉርቱ ጋር ዮጉርቱም ለሆድ በጣም ቆንጆ ነው ክብደታችሁን የመቀነስም ከፍተኛ አጽዋጽኦ ያለው ክብደት ለመቀነስም ያግዛል ለፊት ብቻም ሳይሆን ማለት እዚህ ውዶቼ እንደዚህ እያረጋችሁ ፊታችሁ ላይ መቀባት ማለት ነው እናንተ በዚህ መልኩ እኔ እንደዚህ በዚህ መልኩ ቀብቻለሁኝ ያው ፊቴ ላይ ነው መቀባው እንደምትመለከቱት በዚህ መልኩ እንደዚህ ከቀባሁት በኋላ 30 ደቂቃ ምናምን አቆይቼ ፊቴን መታጠብ ማለት ነው ምንም አይነት ሳይድ ኢፌክት የለውም ምንም አይነት ጉዳት የለውም እኔ እንደዚህ እናንተን ለማሳየት ይሄንን ደግሞ እንደ ኤክስትራ ነው ላሳያችሁ የፈለኩት ማለት ነው ቢያንስ ያያችሁ አሁን እጄን ስታጠበው እዚህ ጋር ይሄኛው የክንዴና እዛ ጋር የተቀባሁት ፓርት ራሱ ልዩነት አለው ማለት ነው ናሂን ይመስላል ወዶችዬ አሁን ወደ ሌላኛው አሰራር እንገባለን ሮዟችን 30 ደቂቃ ሞልቶታል ና ተጠቀሙትላችኋለሁ ቪዲዮ ላይክ አድርጉ ለሌሎች እንዲደርስ ላይክ አድርጉላችሁ ማለት ነው